በጅማ ዞን ሁሉም ወረዳ የተውጣጡ የሀገር ሽማግሌዎች የሃይማኖት አባቶች አባገዳዎች ወጣቶች የአካባቢያቸውን ሰላም ለመጠበቅ ዘብ እንቆማለን በሚል የሰላም ኮንፈረንስ አካሂደዋል አሸባሪው ሸኔ ሰላማቸውን ለማወቅ እያደረገ ያለው ሴራ እንደማይሳካለት የገለጹት ነዋሪዎቹ ሰላማቸውን ለመጠበቅ በጋራ ሆነው እየታገሉ መሆናቸውን ገልጸዋል ወንተገሌ መንደረ ኬኘ ኬሰት እዚህ የምንነጋገረው ነገር ወደ ወረዳችን ሄደን ወይም በከተማችን ላይ ተግባራዊ የምናደርገው ነገር መሆን አለበት ሀገር የሁላችንም ነው ጠላት ያልነውም ከእኛ ውስጥ የመጣ ነው ስለዚህ ሰላምን ከምንም በፊት ማስቀደም አለብን አላ ሁንደ ኬሰት የውቅ በሁሉም ተቋማት መካከል ቅንጅት መኖር አለበት ጥላትን ለማስወገድ ሁሉም በጋራ መቆምና ለሰላም መስራት አለበት በእንዲህ አይነት አብረን በምንኖርባት አገር ላይ ለመለያየት ሰላማችን ለመንሳት እየተደረገ ያለውን ጥረት መንግስት በትክክለኛ በመንግስትነት አቋም ሰላማችን እንዲሰጠን እኛም በተቻለን መጠን የሃይማኖት አባቶች በየምናገኘው መድረክ በየአብያተ ክርስቲያኑ በየመስጊዱ ሰላም ብንሰብ የጅማ ዞን አስተዳዳሪ አቶ አብዱል ሐኪም ሙሉ ሸኔ የመላው ኢትዮጵያ ጠላት በመሆኑ ሁሉም ኢትዮጵያዊ በጋራ ሊታገለው እንደሚገባ ገልጸው ከመንግስት አካላትም ችግር ያለባቸውን አካላት እርምጃ እየተወሰደባቸው መሆኑን ገልጸዋል ሁላችንም ጠላት ለሆነው ኃይል ሁላችንም ነው መሰለፍ ሁላችንም ነው መሰለፍ ያለብን ልክ እንደ ጥንቱ ክርስቲያኑ ሙስሊሙ ብሔር ብሔረሰቡ። የጅማን እና አንድነት ፍቅር ይዞ ይቀጥላል እኛ ውስጡ ነው ከመንግስት ሠራተኛ ከፖሊስ ከካቢኔ ከአስተዳደር ልክ እንዳላችሁት ችግር አለበት ምትሉ ሰዎች አውጡ እናስራለን አራሰባት ፖሊስ አስረናል አስፈትተን አስተዳደሪያችንን አስረናል እርምጃ ወስደናል አንደራደርም መረጃ አምጡልን የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር አቶ ጥላሁን አመንቴ ህዝቡ በአሸባሪው ሸኔ ላይ እየወሰደ ያለውን እርምጃ አጠናክሮ ሊቀጥል ይገባል ብለው መንግስትም በሽፍታው ላይ እየወሰደ ባለው እርምጃ በቅርብ ቀን ይደመሰሳል ብለዋል መተከነ ጨዝዙ ዳፍ ረኮ መተከና ሄኩ ይህን ህዝብ ለማሻገርና ችግሩን ለመፍታት ከኔ ጀምሮ ሁላችንም ዝግጁ ነን ቅድሚያ የሚሰጠው ለህዝቡ ነው የህዝቡን ጥቅምና ሰላም ለማስጠበቅ ነው እዚህ የተቀመጥ ነው ይህን የሚቃወም አካል ካለ ደግሞ ምንም አይነት ምህረት አናድርግም